ቻናላችን ልዩ መረጃ Subscribe, Share, Like በማድረግ እናመሰግናለን። ሹመት ተሰጥቷቸዋል የተባሉት የሃይማኖት አባቶቹ ከዚህ በፊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለያዩ ሐላፊነቶች ተመደበው ሲያገለግሉ የነበሩ ናቸው ያለው ይህ ጋዜጣዊ መግለጫ ምንደኛ ናቸው በሚል የተሰጠን ስምም የተሳሳተ ነው በሚል ራሳቸውን ተከላክለዋል። እኛ ለቅዱስ ሲኖዶስ በቃልም በጽሑፍም በየጊዜው በቤተክርስቲያን ላይ የመጣውን አደጋ ከማሳወቅና ከማሳሰብ አልወዘንም። የሲኖዶሱን ስልጣን በማይጋፋ መንገድ በፍጹም መንፈሳዊ አንቀጽ 5 ንዑስ አንቀጽ 104 በሰጠን ስልጣን መሰረት የተከናወነ ሲመት ነው። መሰረተ እምነትን ወይንም ዶግማ ሃይማኖታዊ ቀኖናን እና የአስተዳደር ስርዓትን የጣሰ ተብሎ የቀረበው ክስ አግባብነት የሌለው እና ምዕመናንን ለማሳሳት እና ግጭት ለመቀስቀስ የተደረገ ወንጀላ ነው። ሹመቱ በቀኖና ቤተክርስቲያን የተደረገ መሆኑን ያውቃሉ። ስለዚህ ውግዘቱ ትርጉም የሌለው እና እውነተኞች አባቶች ወደ ቅዱስ ሲኖዶስ እንዳይ ለመከላከል የተደረገ ነው። ራሱን የቻለ ስርዓተ ውግዘት ያላትና በስርዓተ ውግዘቷም መሰረት ተወጋጁ ተጠርቶ ሐሳቡ ከተሰማና በሐሳቡም ውስጥ ዱፋቄ የተገኘበት እንደሆነ ተመክሮ እንቢ ሲል ተለይቶ የሚወገዝ ነው። በዚህ በተያዘው ጉዳይ ላይ ግን በመጀመሪያ የሶስት ቀናት ሱባኤ ከታወጀ በኋላ ሱባኤው ሳይጠናቀቅና የመንፈስ ቅዱስን መርስ ሳይጠብቁ ለማውገዝ አላማቸውን በቶሎ ለመፈጸም እንጂ ችግሩን በትክክል መርምሮ እልባት ለመስጠት አልነበረም። በዚህም ቅዱስ ሲኖዶስን በማሳሳት ህዝበ ክርስቲያኑን ግራ በማጋባት ውግዘቱ እንድትተላለፍ አድርገዋል ያላቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 11 ጳጳሳትን በተራቸው እንደሚያወግዟቸውም በመግለጫው አብራርተዋል። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ስራ አስኪያጅና የባህር ዳር አገረ ስብከት ሊቀጳጳስ ጳጳስ ሁለት ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ጸሐፊና የኒውዮርክ አገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤልያስ የጋሞ ጎፋ አገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤል የዲሲና የአካባቢው አገረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤል የምስራቅ ወለጋ ሆሮ ጉድሩ የምዕራብ ሸዋ አገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ የሲዳማ አገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ የአዲስ አበባ አገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዲዮስቆሮስ የቤተ መጻሕፍት ወመዘ ክር የበላይ ኃላፊ ብፁዕ አቡነ መቃሪዎስ የምስራቅ ሐረርጌና የሶማሌ አገረ ስብከት ሊቀ ጳጳስ እንዲሁም ብቻቸውን አንድ ጳጳስ የሾሙ ብፁዕ አቡነ ኤልያስ 11ኛ ብፁዕ አቡነ ሕርያቆስ ቅዱስ ሲኖዶስ ስልጣናቸውን ከሊቀ ጵጵስና እስከ ድቁና ያለውን ቤተ ክርስቲያን የሰጠቻቸውን ስልጣነ ክህነት አንስቶ አውግዞ የለያቸው ሲሆን ከዚህ በኋላ በቀደመ ዓለማዊ ስማቸው አቶ ተብሎ እንዲጠሩ ምልዓተ ጉባኤው ወስኗል። በጉባኤው የተገኙ አባላት ወደ ማስተዋል ተመልሰው እየፈጸሙ ያሉትን ቤተክርስቲያንን የመክፈል ተግባራቸው እንዲያጤኑ እንመክራለን። በቀጣይም በኤጲስቆጶስ ሃይማኖታዊ ሹመት የተሰጣቸው በየተመደቡበት አድባራት ወደ ስራ እንደሚገቡና የቤተክርስቲያን ቅርስ እንዳይሸሽና ሁከትም እንዳይፈጠር በቂ ጥበቃ እንዲደረግ ለመንግስት ጥሪ እናስተላልፋለን ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ሐሙስ ባስተላለፈው መግለጫው ጥር 14 ቀን 2015 ዓ.ም በአባ ሳውሮስ አማካኝነት ኢ ሲኖዶሳዊ በሆነ መንገድ የቀኖና ጥሰት በመፈጸም ከህግ ውጪ የተሰጠ የተባለውን ስመት አውግዘው ከቤተ ክርስቲያን የተሰጣቸውን ከድቁና ጀምሮ ያለውን ሙሉ ስልጣናቸውን በመሻር ከቤተ ክርስቲያን እንደለያቸው ከትላንት በስቲያ ረቡዕ የሸዋሮቢት ከተማው ነዋሪ የቀብር ስነ ስርዓት ላይ ነበሩ። ቀብሩ በአማራ ክልል ሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር ዞኖች አዋሳኝ አካባቢዎች ባገረሸ ግጭት የተገደሉ ሰዎች ግብአተ መሬት የተፈጸመበት ነው። አራት ልዩ ኃይል ነው በአንድ ላይ ሲቀበር ያየሁት ማለት ነው። በሎድ ተቆፍሮ ማለት ነው። ከሲቪሉ በተመሳሳይ ሶስት ወይም አራት ቀብረናል ማርያም ላይ ማለት ነው። ነገር ግን ይህንን አድርገን ስንወጣ ሌላ የቀብር ቦታ ሎደር እየቆፈረ ነበር። ይህ ግጭት የተቀሰቀሰው ጥር 13 ነበር። ግጭቱ በሰሜን ሸዋ ዞን ኤፍራታ አግድም ወረዳ ጀዋሃ የተባለ ቦታ ይቀስቀስ እንጂ እስከ ሸዋሮቢት መዝለቁን የከተማው ከንቲባ አቶ ተስፋዬ መንግስቱ ለዶይቼ ቬለ አረጋግጠዋል። የሸዋሮቢት ከተማ ስራ 9 ቀበሌ ከቀበሌ 9 ውስጥ አንድ ቀበሌ አለች 05 ዙት የምትባል ሶስቱን ቤቶች ትምህርት ቤቶች የመንግስት መገልገያ ቀበሌዎች ተቃጥለው ተወሰነ በከት። ይህ ግጭት ባለፈው ሰኞ ከሸዋሮቢት በጥቂት ኪሎ ሜትሮች ርቀት ላይ በምትገኘው የሰንበቴ ከተማ ጭምር ለሰላማዊ ሰዎች ሞት መንስኤ እንደሆነ የአይን እማኞች ለዶይቼ ቬለ ተናግረዋል። ሰንበቴ ሰኞ ቀን ነበር ግጭት የነበረው። ብዙ ንጹሃን የተጨመቁበት ከተማ ነዋሪዎች
ይጣብቃቸው በሚገባ የትልሉ ልዩ ኃይል የተገደሉበት ክስተት ነበርና አራፍታ ስለም ሳይጀምሩ ከተማው ላይ በከበረ መስሪያዎች ከተከፈቱ ጉዳት ይፈጠራል። የሸዋሮቢት ከተማ ከንቲባ በዚህ ግጭት በሰሜን ሸዋ ዞን ስር ከሚገኙ ወረዳዎች በኩል የተገደሉ ሰዎች ቁጥር ገና እየተጣራ እንደሆነ ገልጸዋል። አሶሺየትድ ፕሬስ ያነጋገራቸው የአይን ማኝ ግን ጀውሃ በተባለች ቦታ በሚገኙ የአማራ ክልል ልዩ ኃይል አባላት ላይ የኦሮሞ ነጻነት ጦር ፈጽሞታል ባሉት ጥቃት 20 የጸጥታ አስከባሪዎች መገደላቸውን ገልጸዋል። በሰሜን አሜሪካ የአማራ ማህበር በበኩሉ የሟቾችን ቁጥር ከ100 በላይ አድርሶታል። ይህ ግጭት ከሰሜን ሸዋ ዞን በኩል ኤፍራታ ግድም፣ አጣዬ፣ ጀውሃና የሸዋሮቢት ከተማ አካባቢዎችን አዳርሷል። በኦሮሞ ብሔረሰብ አስተዳደር ዞን ስር የሚገኙት ጅሌ ጥሙጋ፣ ሰንበቴ፣ ጨፋ፣ አርጡማ ፋርሲም ተመሳሳይ ወላፈን የገረፋቸው ናቸው። የጅሌ ጥሙጋ ወረዳ አስተዳዳሪ አቶ መሐመድ ሼክ አሊ ከኦሮሞ ብሔረሰብ አስተዳደር ዞን ውስጥ ብቻ 98 ሰዎች መገደላቸውን ለዶቼ ቬለ ተናግረዋል። 98 አስተዳደሮች ሞቷል። 155 ቁስለኛ አለ። ይህ ስል ከልዩ ኃይልም ከፌደራል ፖሊስም የተሰዋም የተጎዳም አለ። የሞተም በዝልክ አለ። ወደ 1930 ቤቶች የወደሙበት ሁኔታ ነው ያለው። የአማራ ክልል መንግስት ባወጣው መግለጫ በአካባቢው ለተቀሰቀሰው ግጭት ጥር 13 ከቀኑ 9 ሰዓት አካባቢ ጀምሮ በኤፍራታና ግድም ወረዳ ጀውሃ ቀበሌ በሚገኘው የአማራ ልዩ ኃይልና በፌዴራል ፖሊስ አባላት ላይ የጸረ ሰላም ኃይሎች ፈጸሙት ያለው ጥቃት መነሾ እንደሆነ አስታውቋል። የሸዋሮቢት ከተማ ከንቲባና ዶቼ ቬለ ያነጋገራቸው ሌላ የአካባቢው ባለስልጣን ለግጭቱ መነሾ ኦነግ ሸኔ የሚሉትን ታጣቂ ቡድን ይከሳሉ። አቶ መንግስቱ እንዲያውም በተደጋጋሚ ለሚቀሰቀሰውና መፍትሄ ላጣው ግጭት ይህንኑ ታጣቂ ቡድን ተጠያቂ አድርገዋል። በተደጋጋሚ በሰላም ኮንፈረንስ በርቅ እያል ሞከር ነው የተለያዩ ነገሮች ህዝብ እንዳይጣላ ግጭት ፈለገ። ግን የራሳቸው አላማ ያላቸው የተደራጀ ቡድን እስካለ ድረስ አጥፊዎች አሉ። በጣም ሰላም የማይፈልጉ ህዝቡ እንዳይልማ ተረጋግቶ እንዳይኖር የሚበጠብጡ ነገሮች ስላሉ እሱ ወደፊት ሲጠጥራት የሚረጋገጥ ይሆናል። ጥሩ አስከፊ ነገሮች ተፈጽሞበት። የጅሌ ጥሙጋ ወረዳ አስተዳዳሪ አቶ መሐመድ ሼክ አልይ ግን ለግጭቱ መነሾ የሆነው ጀውሃ በተባለው አካባቢ የሚገኘው የአማራ ክልል ልዩ ኃይል አባላት በነዋሪዎች ላይ ተኩስ በመክፈታቸው ነው ባይ ናቸው። አቶ መሐመድ በቦታው ከሚገኙ የልዩ ኃይል አመራር አባላት ከፌዴራል ፖሊስና የአገር ሽማግሌዎች ጋር ግጭቱን ለማርገብ ጥረት ቢደረግም እንዳልተሳካ ገልጸዋል። አቶ መሐመድ እንደሚሉት በአካባቢው ኦነግ ሸኔ የሚባል ታጣቂ ቡድን የለም። ማህበረሰባችን በተፈጥሮ በራሱ የታጠቀ ነው። ከዛ በስተቀር ታጥቆ የሚንቀሳቀስ ሸኔ የለም። የታጠቀም ከባድ መሳሪያም ካለ በማንኛውም ኃይል ገብቶ ማጣት ይቻላል። የማንነት ጥቃት ጉዳት እያደረሰ ያለው ማህበረሰባችን አርሶ አደር ነው እየተጠቀቀ ያለው እየተመታ ነው ያለ ሰዎች እልፈት ምክንያት ከሆነው ከትናንቱ ጥቃት በኋላ የተፈጸመ ነው ተብሏል። ለቃጠር የዓለም እግር ኳስ ዋንጫ ለመዳኘት በመመረጥ ታሪክ የሰራችውን ሩዋንዳዊት ዳኛ ተሳድበዋል ያላቸውን 6 ሰዎች በቁጥጥር ስር ማዋሉን የሩዋንዳ ፖሊስ አስታወቀ። ጀርመን ካርሎስሩስ በተደረገ የ3000 ሜትር የቤት ውስጥ የሩጫ ውድድር ኢትዮጵያውያን አትሌቶች በሁለቱም ጾታዎች አሸነፉ። የ17 ዓመቱ ተስፈኛ ወጣት አብዲሳ ፈይሳ ውድድሩን 7 ደቂቃ ከ41 ሰከንድ በመግባት የስፍራውን ክብረ ወሰን አሻሽሏል። ዜናውን በዝርዝር ሶማሊያ ውስጥ በዚህ ሳምንት በወሰደችው ወታደራዊ ዘመቻ የአይኤስአይኤስ ታጣቂ ቡድን መሪ መግደሏን አሜሪካ አስታወቀች። በአሜሪካ ወታደሮች ጥቃት የተገደለው ቢላል አልሱዳኒ በሶማሊያ የሽብር ቡድኑ መሪና በዓለም አቀፍ ደረጃ የቡድኑ ቁልፍ ሰው ነው ተብሏል። የአሜሪካ የመከላከያ ሚኒስትር ሎይድ ኦስቲን እንዳሉት ጦራቸው ሰሜናዊ ሶማሊያ ውስጥ ባለፈው ረቡዕ በከፈተው የወታደራዊ ዘመቻ ከአልሱዳኒ በተጨማሪ ሌሎች በርካታ የቡድኑ አባላት ተገድለዋል። አሜሪካ አልሱዳኒ በአፍሪቃና በዓለም አቀፍ ደረጃ የሽብር ቡድኑን እንቅስቃሴ በገንዘብ መደገፍን ጨምሮ በአፍጋኒስታን እየጨመረ የመጣውን የቡድኑን እንቅስቃሴ በመደገፍ ትከሰዋለች። በወታደራዊ ዘመቻው ከቡድኑ ቁልፍ ሰው በተጨማሪ በትንሹ ሌሎች 10 የሽብር ቡድኑ አባላት ሳይገደሉ እንዳልቀሩ የጀርመን ዜና ምንጭ ዲፒኤ ዘግቧል። 16 ሚሊዮን የሚሆነው የሶማሊያ ሕዝብ ለዓመታት በተለይ የአልሸባብ ጽንፈኛ ታጣቂ ቡድን የሽብር ሰለባ ሆኖ ቆይቷል። በአማራ ክልል ምዕራብ ጎጃም ዞን ወንበርማ ወረዳ በደረሰ የተሽከርካሪ አደጋ የ5 ሰዎች ሕይወት ማለፉን የዞኑ የመንግስት ኮሚኒኬሽን መምሪያ አስታወቀ። የመምሪያው ኃላፊ አቶ ዘመኑ ታደለ በተለይ ለዶቼ ቬለ በስልክ እንደገለጹት አሸዋ ለመጫን በመጓዝ ላይ የነበረ ሲኖትራክ የተባለ ተሽከርካሪ በወረዳው ጎመር ቀበሌ ልዩ ስሙ ደኪ ከተባለ ስፍራ ሲደርስ በመገልበጡ በተሽከርካሪ ውስጥ የነበሩ 5 ሰዎች ሕይወታቸው አልፏል።
አደጋው የደረሰው ዛሬ ጧት ዞናችን ወንበርማ ይባል ወረዳ ነው። ከጎመር ቀበሌ ተነስቶ በደባይ የተባለ በሚጠራ አካባቢ አደጋው የደረሰው ወንበርማ ወረዳ። አደጋ ያደረሰው አሸዋ ለመጫን የሚንቀሳቀስ የሲኖትራክ መኪና ነው። በላይ የነበሩ ወደ በረሃው የሚወርዱ የነበሩ አምስት ሰዎች ለመጭ ከመኪናው ላይ ስለነበሩ መኪናው በመገልበጡ አምስት ሰዎች ላይ የህይወት መጥፋት አደጋ ደርሷል ማለት ነው። የባህር ዳሩ ወኪላችን አለምነው መኮንን በአደጋው የቆሰሉ ሰዎች ስለመኖራቸውና ስለ አደጋው መንስኤ የመምሪያውን ኃላፊ ቢጠይቅም ኃላፊው ለጊዜው የደረሳቸው መረጃ ይህ መሆኑን ጠቅሞ በተሽከርካሪው ላይ የደረሰውን አደጋ በተመለከተ ተጨማሪ ምርመራ እየተደረገ መሆኑን ገልጸዋል። የአዛድ ንቅናቄዎች ቅንጅት የተሰኘው የማሊ ታጣቂ ቡድን በሀገሪቱ አዲስ ህገ መንግስት ለማርቀቅ ከሚደረገው ጥረት ራሱን ማግለሉን አስታወቀ። ቡድኑ ህገ መንግስቱን ከማርቀቅ ራሱን ለማግለሉ ገዢውን ወታደራዊ ጁንታ ተጠያቂ አድርጓል። ታጣቂ ቡድኑ እርምጃውን የወሰደው የሀገሪቱ የውጭ ጉዳይ ሚኒስትር አብዱላሂ ዲዮፕ በሀገሪቱ ሰላም ለማምጣት በሚደረገው ጥረት የታጠቁ ቡድኖች እንቅፋት ሆነዋል ካሉ ጥቂት ሰዓታት በኋላ ነው። ቡድኑ በጎርጎርሳውያኑ 2015 በተደረሰው ዋነኛው የሰላም ስምምነት መሰረት አዲስ ህገ መንግስት ለማርቀቅ የሚደረገው ጥረት አካል ነበርም። በእንግሊዝኛ ምህጻሩ CMA ተብሎ የሚጠራው ታጣቂ ቡድኑ ቀደም ሲል የተደረሰው የሰላም ስምምነት ለመፍረስ ከጫፍ በመድረሱ ዓለም አቀፍ አሸማጋዮች ጣልቃ እንዲገቡ በድጋሚ ጥሪ አቅርቧል። በማሊ በጎርጎርሳውያኑ 2020 እና 2021 በወራት ልዩነት ሁለት ጊዜ ወታደራዊ መፈንቅለ መንግስት ተደርጎባታል። አሁን በስልጣን ላይ ያለው መንግስት በደረሰበት ዓለም አቀፍ ጫና ምክንያት መጪው ዓመት ስልጣኑን ለሲቪል አስተዳደር ለማስረከብ ተስማምቷል። የ13 ዓመት ፍልስጤማዊ ታዳጊ ምዕራብ ኢየሩሳሌም ውስጥ ተኩስ ከፍተው ሁለት ሰዎች ማቁሰሉን ባለሥልጣናት ተናገሩ። የታዳጊው ጥቃት በኢየሩሳሌም የአይሁዶች ምኩራብ ደጅ ላይ ለሰባት ሰዎች ህልፈት ምክንያት ከሆነው የትናንቱ ጥቃት በኋላ የተፈጸመ ነው ተብሏል። በጥቃቱ የ47 ዓመትና የ23 ዓመት አባትና ልጅ ብርቱ ጉዳት ደርሶባቸው ወደ ሆስፒታል መወሰዳቸውን አሶሺየትድ ፕሬስ ዘግቧል። ከጥቃቱ በኋላ በአካባቢው የነበሩ የታጠቁ ሲቪሎች ተኩስ በመክፈት ታዳጊውን ማስቆም መቻላቸውን የእስራኤል ፖሊስ ገልጿል። ፖሊሶች በአካባቢው እንደደረሱ የቆሰለውን ጥቃት አድራሽ ፍልስጤማዊ ታዳጊ ወደ ሆስፒታል መውሰዳቸውን ዘገባው አመልክቷል። የዛሬው ጥቃት የዩናይትድ ስቴትሱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ወደ አካባቢው በሚጓዙበት ዋዜማ መሆኑ ምናልባትም ሌላ ደም አፋሳሽ ወር እንዳይከተል አስክቷል። ይህ በእንዲህ እንዳለ የአውሮፓ ህብረት ዛሬ ባወጣው መግለጫው እስራኤል በኃይል በተቆጣጠረቻቸው የፍልስጤም ግዛቶች እየጨመረ የመጣው ብጥብጥ እንዳሳሰበው ገልጿል። እስራኤል የመጨረሻ አማራጭ ካልሆነ በቀር የመግደል እርምጃ እንዳትወስድም ጠይቋል። ሳውዲ አረቢያም በበኩሏ በእስራኤሎችና ፍልስጤማውያን መካከል ግጭት እንዳይባባስ አስጠንቅቃለች። ትናንት አርብ አንድ ፍልስጤማዊ ታጣቂ ምስራቃዊ ኢየሩሳሌም ውስጥ በሚገኝ አንድ የአይሁዶች ሰፈር ባደረሰው ጥቃት አንዲት የሰባ ዓመት ባልቴትን ጨምሮ ሰባት ሰዎች ተገድለዋል። ይህ ዶቼ ቬለ ነው። ለቃጣር የዓለም እግር ኳስ ዋንጫ ለመዳኘት በመመረጥ ታሪክ የሰራችውን ሩዋንዳዊት ዳኛ ተሳድበዋል ያላቸውን ስድስት ቻናላችን ልዩ መረጃ ሰብስክራይብ፣ ሼር፣ ላይክ በማድረግ እናመሰግናለን።